እነኚህ ጌታ ባሪዎች ጌታ ስሙ ይባረክ። ኤፊናቴ በጣም በጣም ጌታ ኢየሱስ ይባርካችሁ። ሲጆቻችሁን አንሱ። የእግዚአብሔር ቃል ሲናገር ይወላችሁ once if you receive the anointing and day የእግዚአብሔርን ቅባት ኮኔክት ካረጋችሁ ከተቀበላችሁ እንዲሁ በመገኘታችሁ እንኳን እግዚአብሔር ይመጣል። አሜን። ይሰማችኋል መለው ነገር? ዳዊት በጣም ይሳሳው ስለ ዙፋኑ አልነበረም። ምን ችግር አለ ዙፋኑ? ረኝነቱንም ያቀዋል ዙፋኑ። እንደዚህ አለ ከፊትህ አትጣለኝ መንፈስህንም ከኔ አትውሰድብኝ። ይሄ የሚታየው ነገር ምንም አይደለም። አንድ ሰው ከበደ የሚባለው ሁሉ ጊዜ የእግዚአብሔር ቅባት በላዩ ላይ የእግዚአብሔር ህልውና በላዩ ላይ ሲሆን ነው። እነኚህ የኢትዮጵያ ምርጥ ልጆች ናቸው። አንድ ሰው እስቲ እጆቹን አንስቶ ግድ የለም ሁሉ ጊዜ ዘምረን ነው ምን ለይ እስቲ መባረክም ልመዱ እስቲ እግዚአብሔር ይባርካችሁ በሉ እስቲ አጨምሩና ተናገሩ እግዚአብሔር ይባርካችሁ በሉ ድገሙ እንደገና ለመጨረሻ አሜን። አይ ፕሮፌሳይ ገና ከዚህ በላይ ሻይን ታረጋላችሁ። እግዚአብሔር በዘመን መካከል የሪስቶሬሽን ታይምም አለ ተአድሶ አለ ራክፈ ምን እናሳበት በኢየሱስም ቃል አወጣለሁ አባ በጌታ በኢየሱስም እንደገና የምድሪቱንና የዓለማትን ከፍታ በኢየሱስም ሰጥቷቸዋል። አሜን። ታንክ ዩ ጋድ ታንክ ዩ ጋድ። የእግዚአብሔር ቃል ሲናገር እንደዚህ ይላል ኦ ንጭ ልብስ ይኑር ዘይትም ከራስ ላይ ይታጣል። The holiness and the anointing ቅድስናና ቅባት ነጭ ልብስ ይኑር ቅባትም ከራስ ላይ አይታጣ። ኦሎይስ እንደዚህ ናቸው። ተቀበሉ በኢየሱስ ክርስቶስም አሜን። ሕያው እግዚአብሔር ምስክሬ ነው አዲስ ነገር ይጀምራል። አሜን። እልልታ ያለው ሰው ለጌታ እልልታ ያመጣል። you are blessed በእውነት። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።